ሰላም ጤና ይስጥልን ሪፖርተር ቴሌቪዥን ከሰሙናዊ ዜናዎች ጋር ሄኖክ ያሬት ነኝ በቅድሚያም ዘንድሮ ፕሬዝዳንታዊ ስልጣናቸው በሚያበቃው አቶ ግርማ ወልደ ጊዮርጊስ ምትክ የሚሾመው አዲሱ ፕሬዝዳንት መንግስት ሲሳሳት ትክክለኛውን አቅጣጫ ማሳየት የሚችል መሆን እንዳለበት ተጠቆመም ለ ሁለት ዓመታት በፕሬዝዳንትነት ኢትዮጵያን ከመሩት አቶ ግርማ በኋላ የሚመጣው አዲሱ ፕሬዝዳንት ማን ይሁን በሚል ሪፖርተሮቻችን የተለያዩ የህብረተሰብ ክፍሎችን አነጋግረዋል ታዋቂው ጠበቃና የህግ አማካሪ አቶ ሞላ ዘገየ በሰጡት አስተያየት ቀጣዩ የኢትዮጵያ ፕሬዝዳንት ሁሉም የህብረተሰብ ክፍል የሚያከብረው መሆን እንዳለበትና የኢትዮጵያን ታሪክ ጠንቅቆ የሚያውቅ የብሔር ብሔረሰቦችን ባህል ታሪክና ወግ ጠንቅቆ የሚረዳ መሆን እንዳለበት ተናግረዋል የቀድሞው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ኮሚሽነር የነበሩት አቶ ሽመልስ አዱኛናም የቀድሞ ዲፕሎማት አምባሳደር ኃይል ወልደ ጊዮርጊስ እንደሚሉትም የኢትዮጵያ ፕሬዝዳንት መሆን ያለበት መንግሥት ሲሳሳት ትክክለኛውን አቅጣጫ ማሳየት የሚችልና በዲፕሎማቲክ ግንኙነትም የተሻለ የሆነ መመረጥ እንዳለበትም አሳስበዋል የአገሪቱ ምልክት ሆኖ ለቀጣዮቹ ስድስት ዓመታት ፕሬዝዳንት የሚሆነው ሰው ማን ነው የሚለው ጥያቄ በእስካሁኑ ሂደት ባይለይም ገዢው ፓርቲ ግን ማማረጡን መቀጠሉ ታውቋል የሌሎች የህብረተሰብ ክፍሎች አስተያየቶችን በኢትዮጵያን ሪፖርተር ድረገጻችንና በጋዜጣችን ላይ እንድትመለከቱ በአክብሮት እንጋብዛለን በአንጋፋነታቸው የሚታወቁት የግል ባንኮች በ205 በጀት ዓመት በታሪካቸው ለመጀመሪያ ጊዜ ነው የተባለም የትርፍ ቅናሽ ማሳየታቸው ተጠቆመም የሪፖርተር ምንጮች እንደገለጹት በዘንድሮ በጀት ዓመት ቀደምት የግል ባንኮች ያስመዘገቡት ትርፍ ከአምናው ጋር ሲነጻጸር 11 በመቶ ደርሷል አምና አግኝተውት ከነበረው ዘንድሮ ትርፍ ቅናሽ ያስመዘገቡት ባንኮች ዳሽን አቢሲኒያ ኅብረት ወጋገንናንም መሆናቸው ታውቋል ሁሉም የግል ባንኮች የየዓመቱ ትርፋቸው በትንሹ ከ20 በመቶ በላይ ብልጫ በማሳየት ሲጓዝ እንደነበር የሚጠቁሙት ምንጮች በ205 በጀት ዓመት ግን ይህ ባለመሆኑ ለባንክ ኢንዱስትሪው አዲስ ክስተት ሆኗል ተብሏል በአንጻሩ ከጥቂት ዓመታት ወዲህ በተለይም ከአምስት ዓመታት ወዲህ ኢንዱስትሪውን የተቀላቀሉት አዳዲስ ባንኮች ግን የትርፍ መጠናቸው መጨመሩ ተገልጿል ዳዊት ታዬ ዘግቦታል ታዋቂው ፖለቲከኛ ኢንጂነር ኃይሉ ሻውል ለኖርዌይ ኤምባሲ ባከራዩት ቤት ምክንያት ከኤምባሲው ጋር የከረረ ውዝግብ ውስጥ ገቡ ጉዳዩን በተመለከተ ኢንጂነር ኃይሉ ሻውልን በመወከል ልጃቸው ዶክተር ሻውል ኃይሉ ለሪፖርተር በሰጡት ማብራሪያም ኤምባሲው የአገሪቱን ህግ ጥሶ ንብረት መያዙን ገልጸዋል ከኤምባሲው ጋር ላለፉት አስር ዓመታት መልካም ግንኙነት እንደነበራቸው የሚናገሩት ዶክተር ሻውል በአባታቸውና በኖርዌይ ኤምባሲ መካከል በ204 በተገባ ውል መሠረት ቤቱን በውል ስምምነቱ ላይ ባለው ውል የማቋረጥ መብት አንቀጽ መሠረት ለመልቀቅ እንደፈለገም በደብዳቤ መግለጹንና ቆይቶም ሌላ ተስማሚ ቤት ስላላገኘም ለአንድ ዓመት እንደማይልቅ ማሳወቁን በእንቢተኝነት መጽናቱንም ተናግረዋል ሪፖርተራችን ዮሐንስ አንበርብር ያነጋገራቸው የኖርዌይ ኤምባሲ ምክትል ጉዳይ አስፈጻሚ ቶቭስቱብ ከኢንጂነር ኃይሉ ጋር የገባ ነው ውል ቤቱን በኤምባሲነት ለ15 ዓመታት እንድንጠቀም ይፈቅድልናል ብለውታል ክስ ያልተመሠረተባቸው የከባድ ሙስና ተጠርጣሪዎች ለተጨማሪ ምርመራ 14 ቀናት ተጠየቀባቸው በተጠረጠሩበት ከባድ የሙስና ወንጀል በቁጥጥር ስር ውለው ከታሰሩ ከ100 ቀናት በላይ የሆናቸው የኢትዮጵያ ገቢዎችና ግምሩክ ባለሥልጣን ከፍተኛ ባለሥልጣናት ኃላፊዎች ሠራተኞች ነጋዴዎችና ግለሰቦች ላይ ክስ መመስረቱ ቀርቶ ተጨማሪ የምርመራ ጊዜ የጠየቀው የፌዴራል ሥነ ምግባርና ፀረ ሙስና ኮሚሽን መርማሪ ቡድን ነው የተጠርጣሪዎቹ ጠበቆች በበኩላቸው ጥያቄው ከሕግ ሥነ ሥርዓት ውጭ በመሆኑ ሊፈቀድ አይገባም ብለዋል የግራቀኙን ክርክር አዳምጦ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት በሰጠው ትእዛዝ በሁሉም ተጠርጣሪዎች የቀረበውን ጥያቄና ቀጣይ የሚያቀርቡትን መከራከሪያ ሀሳብ አዳምጦ ብይን ለመስጠት ለነሐሴ 23 ቀን ተለዋጭ ቀጠሮ ሰጥቷል የታምሩ ጽጌ ዘገባ በደሌና ሐረር ቢራ ፋብሪካዎችን በ163 ሚሊዮን ዶላር ግዢ የጠቀለለው ሃኒከን ቢራ ፋብሪካም ለሁለቱ ፋብሪካዎች የማስፋፊያ ግንባታ ለማከናወን ከጠየቀው ብድር ውስጥ 585 ሚሊዮን ብር እንደተፈቀደለት ከኢትዮጵያ ንግድ ባንክ ምንጮች የተገኘው መረጃ ጠቆመ ለሁለቱ ቢራ ፋብሪካዎች ማስፋፊያም 734 ሚሊዮን ብር የጠየቀውን ሃኒከንን ለወራት ሲገመግም የቆየው ንግድ ባንክ ሐሙስ ነሐሴ 16 ቀን የወሰነለትን ብድሩን ማጽደቁና ከኩባንያው ኃላፊዎች ጋር የብድር ስምምነት ማድረጉ ታውቋል ብርሃኑ ፈቃደ እንደዘገበው በአዲስ አበባ ከተማም ኮልፌ ቀራኒዮ ክፍለ ከተማ ቀበሌ 06 ቤቴል ሆስፒታል ፊት ለፊት የሚገኝ ከ 440 ካሬሜትር በላይ ቦታ በህገወጥ ሰነድ በመሸጥና በመከፋፈል በመንግስት ላይ ከፍተኛ ጉዳት አድርሰዋል በሚል የተጠረጠሩ ስምንት ግለሰቦች ተከሰሱ ተጠርጣሪዎቹ መሬቱን የወሰዱት ከ10 ዓመታት በፊት መሆኑን በመጥቀስ በግለሰቦቹ ላይ ነሐሴ 15 ቀን ክሱን የመሰረተው የፌደራል የስነ ምግባርና የጸረ ኮሚሽን ነው ተጠርጣሪዎቹ ከ1993 ዓ ም እስከ1994 ባለው ጊዜ ውስጥ 44540 ካሬ ሜትር በወረራ ከያዙ በኋላ ትጋት የመኖሪያ ቤት ሥራ ማኅበሩ የሚል የሐሰት ማኅበር በማቋቋም ራሳቸውን የማኅበሩ አመራርንን በማለት መሰየማቸውን ክሱ ያስረዳ ሲሆን መንግሥትም ከ133 ሚሊዮን ብር በላይ ጉዳት ደርሶበታል ብሏል የተጠርጣሪዎቹን መዝገብ ለጊዜው የተቀበለው ተረኛው ችሎት የክስ መግለጫና መቃወሚያ ለመቀበል ለጥቅምት አምስት ቀን ተለዋጭ ቀጠሮ ሰጥቷል ታምሩ ጽጌ እንደዘገበው ኢትዮ ቴሌኮም ከአንድ ዓመት ድርድር በኋላም ከሁለቱ የቻይና ቴሌኮም ኩባንያዎች ህዋዌና ቲኢ ጋር የ16 ቢሊዮን ዶላር የማስፋፋያ ፕሮጀክቱን ቢፈራረምም በአዲስ አበባ ዘረጋል ለተባለው የፎርጂ ኔትወርክ አሸናፊው ገና በውል እንዳለየም የህዋዌና የዝድቲ ኃላፊዎች ገለጹ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል የከተማዋ የፎርጂ ኔትወርክ ዝርጋታን ለህዋዌ እንደተሰጠም ለሪፖርተር መግለጻቸው የተዘገበ ቢሆንም የሁለቱ ባላንጣ ኩባንያ ኃላፊዎች ግን ገና ከመንግሥት ውሳኔ እየጠበቁ መሆኑን ለሪፖርተር አስረድተዋል ሆኖም ግን ሁለቱም ኩባንያዎች ለአዲስ አበባ የታቀደውን ፕሮጀክት እንደሚፈልጉትና በየፊናቸው ከመንግሥት ከመንግስት ጋር እየተወያዩ መሆኑንም አመልክተዋል የዮናስ አብይ ዘገባ በመጨረሻ የአገሪቱን የፋይናንስ ተቋማት የሚቆጣጠረው የኢትዮጵያ ብሔራዊ ባንክ ለንብ ኢንተርናሽናል ባንክ ፕሬዝዳንትነት የታጩትን የአቶ ክብሩ ፎንጃ ሹመትን አጸደቀም ላለፉት አምስት ወራት በተጠባባቂ ፕሬዝዳንትነት ያገለገሉት አቶ ክብሩ የንብ ኢንተርናሽናል ባንክ ፕሬዝዳንት ሆነው መስራት እንዲችሉ ቦርዱ ባቀረበው ጥያቄ መሰረት ሹመቱን ብሔራዊ ባንክ ማጽደቁን የሚያረጋግጠው ደብዳቤ ሐሙስ ነሐሴ 16 ቀን ለባንኩ መላኩ ታውቋል አቶ ክብሩ በባንክ ኢንዱስትሪው ውስጥ ከ25 ዓመታት በላይ ያገለገሉ መሆናቸው ታውቋል ዳዊት ታዬ ዘግቦታል ክቡራትና ክቡራን ተመልካቾቻችን ሰሙናዊ ዜናዎቻችን እነዚህ ናቸው ለተጨማሪና ዘርዘር ላሉ ዜናዎች እንዲሁም ልዩ ልዩ አምዶች ኢትዮጵያን ሪፖርተር ድረገጽን እንድትጎበኙ ባክብሮት እንጋብዛለን መልካም የሥራ ሳምንት ክብረት ይስጥልኝ